እግዚአብሔር ምን ይላል? ዘፍጥረት 6 ዘፍጥረት 11 እና ዳንኤል 4 ያንብቡ። የእግዚአብሔር ቁጣ በምድር ላይ ሲገለጥ ከፊቱ አትሽሽ በሩጭ አላታመልጥ። ከስንጀሮ መጣው ባዮችን ተውና ለሰሪህ ተገዛ ቃሉን ተረዳና። በኤደን ገነት ውስጥ አዳምን አኑሮ ምክር ለገሳቸው እቺኛን ፍሬ እንዳትበሉ ብሎ። እባብ በተንኮሉ ሔዋንን ቢያስታት እግዚአብሔር አልጨከነም ተጣራ በትግስት። ዛሬ ወገኖቼ እናንተስ የት ናችሁ? ከፍርድ ድናችኋል? በጌታ አምናችሁ በጨለማ ስፍራ በኃጢአት መንደር መኖር ይቅርባችሁ ከእግዚአብሔር ፊት መሰወር። በዚህ በነውጥ ወቅት የት ነው አድራሻችሁ? አዳኙን ተጠጉት እንዲያስመልጣችሁ። እንደ እግዚአብሔር ፈቃድ ለሆነ መከራ በስፍራችን ቆመን በጸሎት ንጽና ጌታ አስኪራራ። አመጽ ስናበዛ ጅራፉን ያነሳል ዲቃላ ስላሉን በፍቅር ይቀጣናል። ኖህም በዘመኑ ጻድቅ ሰው ነበረ እግዚአብሔርን ታዞ ትውልድን አዳነ። እኛም በዚህ ዘመን አማኞች ከሆንን ትውልድ እንዲያመልጥ አደራ አለብን። ትዕቢት አዋራጅ ነው ለማንም አይጠቅምም የደነደነ አንገት መሰበሩ አይቀርም። በሰናኦር ሜዳ ሰዎች ተሰባስበው እግዚአብሔር ጋር ለመድረስ ፎቅ ምስራ ብለው የልባቸው ሐሳብ ክፋት በመሆኑ ሳይሳካ ቀረ ቋንቋ ተደባልቆ እነሱም አዘው። ስራውም ቆመና መበታተን ሆነ በግራ መጋባት ህልማቸው ተነነ። እንኳን እግዚአብሔሩ ጋር ሰማያት ሰማያት ሰንጥቆ ለመድረስ ድንገት ገጠማቸው ያልታሰበ መፍረስ። ነቡከደነጾር በትዕቢት ተነፍቶ ማን አለብኝ ብሎ እጅጉን ተኩራርቶ ገና ከጅምሩ በውርደት ተመታ። መቼ ተሳካለት ንጉሱ ሳርጋጠ ውርደት ደረሰበት። 7 ዓመት ሙሉ በዱር ውስጥ ተረስቶ ምህረት አረገለት ኤልሻዳዩ መጥቶ። በሶዶም ጎሞራ ሎጥ በሚኖርበት ምድሪቱ ረከሰች ሲሰኛ በስቶባት። ሎጥ አምልጥ ተብሎ ቤተሰቡ ወጥቷል ወደ ኋላ አቲ የሚል ትዛዝ ሰምቷል። እንደ ቤተሰብም ጉዞ ጀምራለች አላስችል ስላላት ያቺ ማወራዋ የጮ አንዱናለች። እንደዚህ ከመሆን ጌታ ይጠብቀን አልታዘዝ ብለን በአለም እንዳንቀር። ዮሴፍ በዘመኑ መከራ ቢከበው የታመነው አምላክ ሁሉን አሻገረው። ባለተዳራ ሴት በዝሙት ልጥለው ምንም ወጣት ቢሆን እግዚአብሔርን ፈራው። ይህንን ትእዛዝሽን እኔ አልተገብር ካንቺ በልጥብኛል የእግዚአብሔር ፍቅር። እምቢ ብሎ ሄደ ሮጠ አመለጠ ለሹመት ሽልማት በእግዚአብሔር ተመረጠ። በሰሜን በደቡብ እስራኤል ተከፍላ የሚታደቅ ጠፍቶ ለጠላት ተጥላ አንድ ቀን እግዚአብሔር ለሕዝቡ አዘነ። ነህሚያን ልኮ የኢየሩሳሌምን ቅጥሯን አዘመነ። እኛም በግልዮት ከርሱ እንጣበቅ በመንፈስ ተሞልተን ምርኳችን ይለቀቅ።